ዘርመስከን ይታደራላችሁ። ሰላም አሉ። የለቤቲ መኮንን ታብሎ የተለጠፈ ስለ መኮንን እናቷን እናቷነት እንዴት ነውትን? እናቷኛው እናቷን ሰላም ነው ተማዘር? ደህና ነኝ ባብያለም ደህና ነኝ እግዚአብሔር ይመስገን። እንዴት ናት? አሁን እሁድለት ደሞ ሰዎች ተሰብስበው ሊጠይቋት ነው የሚል ነገር አንብቤ ነበር። በጣም ደህና ነች። በጣም ነው ከያየው ነው ነው ከያየው ነው እግዚአብሔር ከመስከኑ ለውጣለ። ኦኬ ለውጣለ። እሁድስ የተባለው ፕሮግራም እውነት ነው? ጋዜጠኛ ነው የመጡት ይባል ይያለም። አሁን ገና እኔን ማተናገረኝም ምንም አትለኝም። እግዚአብሔር መስኪን ፕሪፕሪዮሬ ነው። አሁን ሰዎች አሉ እየወሯት ነው ያሉት ዘመዶች መጥተው። በጣም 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 አበየ ለውጥ እየየው ነው ያለው። የድሮውን ጭንቅላቷን እየመለሰች እና እየወረኝ ነው ያለችው። አይ በጣም ጥሩ። ስለዚህ የተሰጠው የንግድ ባንክ አካውንት የርሶ ነው እና ማዘር? አዎ አባዬ እኔና ሷማ እንግዲህ ቅድስት አመቷ አባዬ ጠጉሯን ሁላ ተለይታ እንትኑ ተዘጋጀው ምን ፍኛዋ ሁላ እንትኑ ተበላሽቶብኝ ኩላሊቷ ሁሉ አይችን ቤታ እንጂ ስድስት አመቷ እኮ ከተበላ አልወጣችም ባብዬ። መጀመሪያ ዋሉባ ሄደች። ከዋሉባ ዘበር ገብርኤል፣ ከዘበር ገብርኤል ወንቅሸት ገብርኤል፣ እንደገና በደራ እንዲሰጥዩ አለ ተብሎ ምን ያህል ተንከራተትኩበት አለ አባዬ። ጀግና ልጅ ነበረች። በእውነት ነው የማወራት፣ በእውነት ነው የማወራት። አገር እንኳን ሰፈር አያውቃትም። እዚህ ከዚህ ቤት ነበር ሰራተኛ የሚያውቃትም መለቅለቅ ብቻ ነው ገብታ የቄሶ የቀራት የምኖ የቀራት ባብ እያለ ወርቅ ልጅ ነበረች። እንግዲህ እስኪ ደግሞ አሁን የመጡቱ ጋዜጠኛ ነብቸው አላውቅም። እንግዲህ ያንጆ ሲል የዛሬው አመት አይተው ከሆነ እሱን ነው የማውቀው። እነዚህ ደግሞ መጥተው ገዳም ናቸው ገብርኤል ይላካቸው አላውቅም። እንዲህ በጥሩ አነጋገረቻቸው። እግዚአብሔር ይመስገን። እሺ ማዘር፣ አሁን በምን መልኩ ነው ልንረዳት የምንችለው? ህክምና ነው ከስከው እንግዲህ በኋላ ህክምና ማዝናናት፣ ውጭ መውሰድ ማዝናናት ነው የሚሆነው ነገር ይሻለሁ። ሙዚቃው ላይ ብትመለስስ የተባለው እሱንማ እንግዲህ ትለቃሌ ብለህ ነው ሰውነቷን ካወቀችው ህልምም በሆኗ ምሱ አይደል ያለው ከጭንቅላት ውስጥ። ስለዚህ ስራውን ብትሰራ ይሻላታል ነው የሚሉት አይደል እርሱ? አንድ እሱ ነው ያዝናናት መሰለ። ከዚህ አሁን ብዙ ያየ ልጅ ነች። ወደ ቦሌጅ ነው ምላት ትወዳለች። ወረቀት መልክለክ ትወዳለች። ወደ ቦሌጅ ነው ምላት። ከዛም ኮስተር ብላ ነው የምትመጣው። አሁን እኔ እች ልጅ ምን መሰላል ከዛ ይዘጋባቸዋል እዛ ቁጭ ብለው ግማሹ ሲያብድ ነው የምትሄዱ፣ ግማሹ ምንችል ነው ጭንቅላቷ። ከዚያ ነው አብዛኛት በየጠበር ነው የተለካችብኝ። አሁን ያበር መስ ጀምሬት ምስገን ደህና ነች። አሁን ሶስተኛ ወሩ አልፎ አራተኛ ለዚ ለአመት በዓል ነው ያመጣኋት። ላለፈው አመት በዓል ለገና ለእንትና ያመጣኋት። አሁን ደህና ነች። እግዚአብሔር የተመሰገነ ይሁን ደህና ነች። እሺ እናት እንግዲህ እግዚአብሔር ይማርሎት በተሰጠው የአካውንት ሰውም እንዲያስገባ እኛም እንድናስገባ እንግዲህ እግዚአብሔር ይርዳውት። እንግዲህ አይዞት አባዬ፣ ወደ ዘፈኗማ እንድትመለሰው እኛ ጭንቅላቷ እንድመለስ እንጂ አሁን ሰው በየቦታው የቤት ክራ ያለ ምን አለ አባዬ። ሰው አታስቀቁ ከባድ ነው። እሺ ባብያለ። እሺ ደህና ዋሉ። እግዚአብሔር ይማርሎት። ቤቲን እንግዲህ አትፍራኝ አትሸኝ በሚለው ታዋቂ ተወዳጅ ዘፈኗ ነው ብዙዎቻችን ነው የምናቃት፣ ከአመታት በፊት የወጣ ስራዋ ማለት ነው። ከዛ በኋላ ለረጅም ሰዓት ጠፍታ ነበረ። የዛሬ አመት አካባቢ ጆሲ በአንድ በዓል ፕሮግራም ላይ ቤቷ ድረስ ሄዶ ጠይቋት ነበርና በጣም ብዙዎቻችን ደግመን ስናያት ደንግጠን ነበረ። ብዙዎቻችንን ያስደነገጠን ምክንያቱ ደግሞ ቤቲ እኛ የምናቃት ቤቲ በጣም የምታምር ደስ የምትል የት ሄደ ትደርሳለች ተብላ የምትጠብቅ አርቲስት ነበረች። እሁድ ዕለት የፋሲካ ዕለት ራማ ሚዲያ ደግሞ ቤቷ ድረስ ሄዶ ጠይቋት፣ ሌላ በፊት ጆሲ ስጠይቃት ከነበረው ቤቲ የባሰ ደግሞ አሁን ተጎሳቁላ
ጠቁሯ ጸጉሯን ተላይታ ቃለመጠይቅ ስትሰጥ ብዙዎቻችንን በቁጭት ተረብሸን ነበረ፣ ደንግጠን ነበረ። ቤቲ እንግዲህ በዚህ ሁሉ ስቃይ ውስጥ ሆናም ፈገግታዋ አልተለያትም። እንደሚታወቀው የጭንቀት በሽታ መፍትሄ ካልተገኘለት ከቀን ወደ ቀን እየተባባሰ የሚሄድ በሽታ ነው። ቤቲ እንግዲህ ረዘም ያለ ቃለመጠይቅ ከራማ ሚዲያ ላይ አድርጋለች። ይህንንም አስመልክቶ እንግዲህ የተለያየ ነገሮች ሲጻፉ ነበረ። እንዴት ይሄ ሁሉ የሚያቃት ሰው እያለ የሙያ ባልደረቦች ያሏት እች ልጅ ዛሬም ሙዚቃ መስራት እየፈለገች ለምንድን ነው አሳክመን እንዲሻላት አድርገን ወደ ቀድሞ ህይወቷ እንድትመለስም አንረዳት? በዛ ላይ ደግሞ ሁለት ልጆች አሏት፣ እናት አሏት ካጠገቧ የሚል ብዙ ጥያቄዎች ሲጠየቁ ነበረ። እንግዲህ የሚያረካ ባይሆንም አንዳንድ ደጋግ ኢትዮጵያውያን እየጣሩ ይገኛሉ። በዚህም ምክንያት እንግዲህ ለዳግማዊ ተንሳኤ እሁድ፣ አሁን የሚመጣው እሁድ ማለት ነው፣ ሰብሰብ ብለው ሊጠይቋት እያሰቡ ነው። እና ቤቲን መጠየቅ ለሚፈልግ መርዳት ለሚፈልግም ስልክ ቁጥርና የባንክ አካውንት ቁጥር ተቀምጧል። እንደዚሁም በአካል ሄዶ ማግኘት ለሚፈልግም ይህንን ስልክ ቁጥር ተጠቅሞ ስለ ሁኔታው ማወቅ ይችላል። እንደሰማነው ከሆነ አርቲስት የሺ ደመላሽ በኢትዮጵያን አይደል የምናቃት ዳኛ ሆና ማለት ነው ልትረዳት እንደተዘጋጀች እና በምትችለው በግጥምና በዜማ ልትረዳት ፍቃደኛ እንደሆነች አሳውቃለች። እና ይሄ መልካም ጅማሮ ነው። ለማንኛውም ቤቲን በአካል ማግኘት የምትፈልጉ እሁድ በዚህ ስልክ ቁጥር ዛሬ ደውላችሁ ስለ ሁኔታው ማጣራት ትችላላችሁ። እንደዚሁም ደግሞ ቤቲንና ቤተሰቦቿን መደገፍ ለምትፈልጉ በዚህ አካውንት ቁጥር የምትችሉትን መርዳት ትችላላችሁ። ደውላችሁም ማጽናናት ትችላላችሁ በዚህ ስልክ ቁጥርና በምንችለው ብንደግፋት መልካም ነው ብዬ አምናለሁኝ። ቤቲ አሁንም በዚህ ችግር ውስጥ ሆና እንደምታዩት ሳቂታ ናት፣ ተጫዋች ናት እና ትንሽዬ ድጋፍ ብታገኝ ወደ ቀድሞ ቀልቧ ትመለሳለች ብዬ ነው የማምነው። ስለዚህ በህይወት እያለች ተባብረን እንታደጋት። አርቲስት ቤተልሔም መኮንን ነው የምለው።